ኦኬ፣ ሰላም ሰላም፣ እንዴት ናችሁ ጋይስ? ዛሬ ማሳያችሁ አንድ አፕሊኬሽን፣ ምርጥ የሆነ አፕሊኬሽን አሳያችኋለሁ። እሱ ምንድን ነው? አፕሊኬሽኑ የሚሰራልን ማንኛውንም በእጃችን የጻፍነውን የተለያዩ ማስታወሻ ላይ የምንጽፋቸውን ደብተር ላይ የምንጽፋቸውን ጽሁፎች ወደ ኮምፒውተር የተጻፈ አስመስሎ የጻፍነውን ወደ ኮምፒውተር በኮምፒውተር የተጻፈ አስመስሎ የሚቀይርልን ማለት ነው። እሱን ነው የምናየው። እሱን አፕሊኬሽን ፕላይ ስቶር ውስጥ አገኙታላችሁ ማለት ነው። ከዛ በፊት ግን ኒውቲዩብ የሚባል ቻናል አለኝ። ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የገባችሁ ሰዎች ካላችሁ ኒውቲዩብ ብላችሁ ገብታችሁ ያለውን ነገር ማየት ትችላላችሁ ማለት ነው። ሳብስክራይብ እና ላይክ ማድረግ እንዳትረሱ። እዚህ ጋር ወደ ዋናው ነገር ስንሄድ ፕላይ ስቶር ውስጥ እንገባለን። እዚህ ላይ እንደምታዩት ፕላይ ስቶር ውስጥ ገቡና ምን ብላችሁ ትጽፋላችሁ? ቴክስት ስካነር ብላችሁ ትጽፋላችሁ ማለት ነው። ቴክስት ስካነር ብላችሁ ጽፉ። እዚህ ላይ ብዙ ነገሮች ነው የሚመጡላችሁ። ስለዚህ እኔ ማሳያችሁን ታወርዳላችሁ ማለት ነው፣ ተመሳሳይ ብዙ ስላሉ። ስለዚህ እኔ እየተጠቀሙበት ያለሁት ወይም ለእኔ በጣም አሪፍ ነው ያልሁት አፕሊኬሽን ይሄ ነው ማለት ነው። ይህንን አፕሊኬሽን ታወርዱታላችሁ። እኔ ኦልሬዲ ስላወረድኩት ነው ዳውንሎድ አድርጌዋለሁ። እናንተም ዳውንሎድ አድርጉትና እኔ እንደማሳያችሁ አድርጋችሁ መጠቀም ትችላላችሁ ማለት ነው። ሶ ይህንን ካወረዳችሁ በኋላ እዚሁ ላይ እሺ እንክፈትና እናየዋለን ማለት ነው። በጣም አሪፍ አፕሊኬሽን ነው፣ ትወዱታላችሁ በእርግጠኝነት። ስለዚህ እዚህ ላይ እንደምታዩት ቴክስት ስካነር ይላል። ይኸው እዚህ ጋር እንክፈተውና እዚህ ላይ እንደ ካሜራ ነው የሚያሳየን። ስለዚህ አንደኛ በካሜራ አንስተን የተለያዩ ጽሁፎችን በደብተር ላይ ያሉትን ወይም ማስታወሻ ላይ ጽፈን ወደ በኮምፒውተር የተጻፈ አስመስለን መቀየር ነው። ሌላኛው ደግሞ እዚህ ላይ ስክሪን ሹት ያደረግናቸውን አምጥተን መቀየር እንችላለን ማለት ነው። ስለዚህ አንደኛው ቅድም እንዳልኳቸው እዚህ ላይ እንደምታዩት አሁን እዚህ ላይ ፒሲውን ነው የሚያሳየኝ፣ ግን ሌላ ጽሁፍ ቢኖር ያንን ጽሁፍ ስካን አድርገን ማየት እንችላለን። ኦኬ፣ ምሳሌ ስ ይሄንን ላንሳና ላሳያችሁ። ይህን እናንሳውና አንደኛ ይሄን በማንሳት ነው ቅድም እንዳልኳቸው በሁለት ነገሮች መስራት እንችላለን። ይህንን በፎቶ ላንሳውና እሺ፣ መሀሏን እነካረጋትለሁ። አሁን ፕሮሰስ እያደረገ ነው። ኦኬ፣ ፕሮሰስ አርጎ እስከሚጨርስ እንጠብቀዋለን። ኦኬ፣ እንደዚህ አድርጎ ያመጣልናል ማለት ነው። እዚው ላይ ይህንን ማስተካከልም እንችላለን ማለት ነው። እሺ ኦኬ። ሌላኛው ደግሞ ምንድን ነው? እዚህ ላይ ኢሜጅ ምልክት አለች። እሷን ነክተን ስክሪን ሹት ያደረግ ነው ካለ እሱን አምጥተን፣ ለምሳሌ እዚህ ላይ ስክሪን ሹት ያደረግኩት አለ። እሱን ላምጣና ላሳያችሁ። ኦኬ፣ እዚህ ላይ ለምሳሌ ይህንን አንዱን ልምረጥና እሺ፣ ፕሊስ ዌት ይላል። ስለዚህ ፕሮሰስ አድርጎ እስከሚጨርስ እንጠብቀዋለን። ኦኬ፣ እዚህ ላይ ለምሳሌ ይህንን አመጣልኝ ማለት ነው። እዚህ ጋር እንደምታዩት እኔ በፎቶ ያነሳሁት ስልኬ ላይ የነበረ እሱን አምጥቼ ወደዚህ ቀየርኩት ማለት ነው። እንደዚህ አድርገን በቀላሉ መጠቀም እንችላለን ማለት ነው። ስለዚህ እዚህ ላይም አሁን ለምሳሌ የምናስተካክለው ነገር ካለ ስፔሊንጉን በትክክል ካልጻፈልን እዚች ላይ እንደምታዩት የእርሳስ ምልክት አለች። እሷን ነክተን አንዴ እንነካና ኤዲት ማድረግ እንችላለን። እዚህ ላይ እንደምታዩት ይኸው እንደዚህ አድርገን መጻፍ እንችላለን ማለት ነው። ስለዚህ እንዲህ አድርገን ማስተካከል እንችላለን በቀላሉ። እንደዚህ አድርገን የምንጠቀምበት አፕሊኬሽን ነው ማለት ነው። ስለዚህ መጨረሻ ላይ ይህንን ሴቭ ማድረግ እንችላለን ማለት ነው። ስለዚህ ይችን ሴቭ ምልክቷን ስንነካት በሁለት ነገሮች ያስመርጠናል። ስክሪን ላይ እንደምታዩት አንደኛ ቴክስት ነው፣ ሁለተኛው ደግሞ በፒዲኤፍ ላስቀምጥልን የሚለኝ። ስለዚህ እዚህ ላይ ስሙንም መቀየር እችላለሁ ማለት ነው። ይህንን ስሙን መቀየር እችላለሁ። እሺ
የፈለገኝን ስም ሴቭ ሳድርግ ሴቭ ያረኩበት ቦታ እንዳይጠፋብኝ በዚህ መንገድ ማድረግ እችላለሁ። እናንተም እንደዚህ አድርጋችሁ በምትፈልጉት በቴክስት ነው በፒዲኤፍ ኒ ለምሳሌ በቴክስት ነው የምፈልገው ኤዲት ማድረግ ስለምፈልግ በኋላ ስለዚህ በፒዲኤፍ ከሆነ ኤዲት ማድረግ አልችልም። ስለዚህ በቴክስት ከሆነ ኤዲት ማድረግ እችላለሁ። ቴክስት የሚለውን መረጥኩለት። እናንተ በሚመቻቸው ወይ በፒዲኤፍ ወይ በቴክስት አድርጋችሁ መጠቀም ትችላላችሁ። መጨረሻ ላይ እንደዚህ ካረግን በኋላ ሴቭ ብለን እንጨርሳለን ማለት ነው። አሁን ኦልሬዲ ሴቭ አድርጎልኛል። በዚህ መንገድ መጠቀም ትችላላችሁ ማለት ነው። ይህን ይመስላል የዛሬው አፕሊኬሽን። በሌላ አፕሊኬሽን እስከምንገናኝ ለዛሬው ይበቃናል ማለት ነው። ሳብስክራይብ ያላደረጋችሁ በድጋሚ ሳብስክራይብ እና ላይክ ማድረግ እንዳትረሱ፣ ለሌሎች ደግሞ ማሳወቅ እንዳትረሱ። በነገራችን ላይ ይሄ አፕሊኬሽን ኢንተርኔት ይፈልጋል። በኢንተርኔት ነው የሚሰራው እንጂ ዝም ብሎ አይሰራም። ስለዚህ ይህን ማወቅ አለባችሁ ማለት ነው። አመሰግናለሁ ስለተከታተላችሁኝ። ቴንኪዩ። መልካም ጊዜ ይሆንላችሁ። አመሰግናለሁ።